አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙኒ ብታጀራ ቻናል ቤተሰቦች በአጠቃላይ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው፣ ሁሉም አማን ነው። እና ውዶቼ ማለት ነው ለቤቴ አዲስ ከሆናችሁ ሰብስክራይብ፣ ላይክ እያረጋችሁ አበረታቱኝ ማሮች። ለሙኒ ቡታጀራ ደግሞ ቤተሰብ ለሆናችሁ እንዲሁም ደግሞ ጠንክሬ ጎበዝ ቀጥይበት ብላችሁ ለምታበረታቱኝ ሁሉ ከልብ ምስጋናዬን ማቅረብ እፈልጋለሁ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። በያላችሁበት አላህ ሱብሓነሁ ወተዓላ እንዲጠብቃችሁ ሁሌም ዱዓዬ ነው፣ ምኞቴ ነው ማለት ነው። እና የምወዳችሁ የማከብራችሁ፣ ዛሬ ሙኒ ምን ይዛልኝ መጣች ላላችሁት ለምትሉ ማለት ነው ያው ማንኛውም ነገር ቢሆን የምናውቀው ነገር ብናሳውቅ ምንም የምንጎዳው ነገር የለም። እና ያው እኔ አውቄ ሳይሆን ቢያንስ አንዳንድ ለማናውቅ አለን አይደል ሊሆን ይችላል በሚል ነው ዩቱብ ለምንጠቀም ማለት ነው። እንዴት ኮመንት ቦታ ላይ ተዘግቶብኛል፣ እንዴት አድርጌ መክፈት እችላለሁ፣ ኮመንት የሚሰጥበት ቦታ ዝግ ሆኖብኛል ለምትሉ በአጠቃላይ ማለት ነው እንዴት አድርገን እንደምንከፍትና እንዲሁም ደግሞ ኮመንት እንዳይሰጠን መዝጋት እንዴት አድርገን እንደምንዘጋው ዛሬ አሳያችኋለሁ ማለት ነው። ከኔ ጋር ቆዩ። ለቤቴ አዲስ ከሆናችሁ ሰብስክራይብ፣ ላይክ በማድረግ ጀምሩ እላችኋለሁ ማሮች። ቤተሰብ በመሆናችሁ አታፍሩበትም ወይንም ደግሞ ቅር አይላችሁም፣ ትደሰቱበታላችሁ ብዬ ተስፋ አደርጋለሁ ውዶች። እሺ መጀመሪያ ዩቱብ እገባለሁ ማለት ነው። ዩቱብ ገብቼ ስሜን ሰርች አረጋለሁ። ሙኒ ቡታጀራ ብዬ ሰርች አረጋለሁ። እሺ ሙኒ ቡታጀራ እችት እሺ ሙኒ ቡታጀራ ዝግ የሆነባት ቪዲዮ ኮመንት ማለት ነው። እስቲ ይህንን እንየው። ይኸው እዚች ጋ አሁን ኮመንት መስጫ ቦታ ላይ ዝግ ነው ማለት ነው። እና እንዴት አድርጌ ነው የምከፍተው? እንዴት አድርገን ነው የምንከፍተው? እንወጣለን ከዩቱብ ማለት ነው። ዩቱብ ስቱዲዮ እንገባለን። ዩቱብ ስቱዲዮ ስንገባ ያው መጀመሪያ ላይ ስማችንን ሰርች ማድረግ አለብን ማለት ነው። አንድ ላይ ማያያዝ አለብን። እሺ ዩቱብ ስቱዲዮ ስንገባ ቅድም ኮመንት መስጫ የተዘጋበት ቪዲዮ ይሄ ነው ማለት ነው። ለፈገግታ አክል ነው የሚለው። እሺ እዚህ ገባን። ምንድን ነው የምንነካው? እዚች ጋ የመጻፊያ ምልክት ያለው ማለት ነው። እሱን እነካለን። እሺ እዚች ጋ ስነካ አድቫንስድ ሴቲንግ የሚለውን እነካለን ማለት ነው። እዚች ጋ ይሄኛውን አድቫንስድ ሴቲንግ የሚለውን ስንነካ ያው እዚች ጋ የኮመንት መስጫው ተዘግተዋል ማለት ነው። አያችሁት? እዚች ጋ ዝግ ነው የኮሜንት መስጫው ማለት ነው። ስለዚህ እንከፍተዋለን ማለት ነው። ከፈት ነው እንዲህ ከፍተን አንወጣም፣ ምክንያቱም እዚች ጋ ሴፍ የሚለውን መንካት አለብን። ሴፍ የሚለውን ካልነካን ዝም ብለን ከወጣን ሊከፍት አይችልም ማለት ነው። እሺ ሴፍ አረኩት። አሁን ተከፍተዋል ማለት ነው። ሄደን ከዚህ ወጥተን ዩቱብ እንገባለን ማለት ነው። እሺ ዩቱብ ስንገባ ቆይ በአዲስ ልግባ። እሺ ይኸው አሁን ክፍት ነው ማለት ነው። አያችሁት? መጀመሪያ ዝግ ሆነ፣ አሁን ደግሞ ክፍት ነው። ኮመንት መስጠት እንችላለን ወይንም የሚገባ ሰው ደግሞ ኮመንት መስጠት ይችላል ማለት ነው። እንዲሁም ደግሞ መዝጋት ከፈለግን ማንኛውም ማለት ነው መዝጋት ከፈለግን መልሰን ዩቱብ ስቱዲዮ ሄደን እንዘጋለን ማለት ነው። እንዘጋለን እዚህ ውስጥ እንገባና አድቫንስድ ሴቲንግ የሚለውን እነካለን። ከዛ እንዘጋለን ይህንን። ከዛ ሴፍ የሚለውን ስንነካ ይዘጋል ማለት ነው ውዶች። እና ያው እንደዚህ ነው እላችኋለሁ ማሮች፣ የምወዳችሁ የማከብራችሁ።
እንዲሁም ለቤቴ አዲስ ከሆናችሁ ሰብስክራይብ ላይክ በማድረግ አበረታቱኝ። አዲስ ነኝ እላችኋለሁ፣ ገና ጀማሪ ነኝ። ያው ካሁን በኋላ ብዙ ነገሮችን እናያለን ብዬ በአላህ ተስፋ አደርጋለሁ። እና ውዶች ቤተሰብ ሆኑኝ፣ እወዳችኋለሁ፣ አከብራችኋለሁ። አገራችንን ሰላም ያርግልን። ያው አገራችን ሰላም ስትሆን እኛ ራሳችን ሰላም እንሆናለን። በአሁኑ ሰዓት ሰላም ጠፍቷል በየቦታው ማለት ነው። እና ሰላም ሰላሙን ያወርድልን ብለን ዱዓ እናድርግ። በያላችሁበት አላህ ሱብሓነሁ ወተዓላ እየጠበቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።